ኮካኮላ ከ1950ዎቹ ጀምሮ ኢትዮጵያ ውስጥ ኢንቨስት ሲያደርግ የቆየ ሲሆን ከ2200 ለሚበልጡ ኢትዮጵያውያን በቀጥታ የስራ ዕድል እንዲሁም በእሴት ሰንሰለቱ ከ50 ሺህ የሚበልጡ ኢትዮጵያውያንን ተጠቃሚ በማድረጉ ኩራት ይሰማዋል። ከ2200 ከሚበልጡ የድርጅቱ ሰራተኞች መካከልም 15 በመቶ የሚሆኑትም ሴቶች ናቸው። በስራ ቦታ ላይ ግብን ከማሳካት አንጻርና ጠንካራ የስራ ግንኙነት ከመፍጠር አንጻር በሴቶች ላይ የሚታየው አዛኝነትና ቅንነት ለቀጣሪ ድርጅቶች ከፍተኛ ጠቀሜታ አለው። አሁን ባለንበት ጊዜ ላይም ያሉ ታዋቂ የሰው ሀብት አመራር ምሁራን እንደሚሉት ሴቶች በአመራር ቦታ ላይ ሲቀመጡ ከፍተኛ ብቃት ያሳያሉ። ድርጅታችንም በዚህ ያምናል። ለአብነትም ያህል ሴት የሽያጭ ወኪሎቻችን አለመረጋጋት ባለባቸው የሀገራችን ክፍሎች እያሳዩት ያለውን ከፍተኛ የስራ አፈጻጸም ማንሳት ይቻላል። በዚህ አለመረጋጋት ባለባቸው ቦታዎች ሴት የሽያጭ ባለሙያዎቻችን ከፍተኛ ፈተናዎችን ተቋቁመው ምርቶችን መሸጥ ችለዋል። በዚህና ሌሎች ስፍር ቁጥር በሌላቸው አዎንታዊ ምክንያቶች የተነሳ ድርጅታችን ከአራት ዓመት በኋላ 50 በመቶ የሚሆነውን የአመራር መዋቅር በሴቶች የተያዘ እንዲሆን እየሰራ ነው። ይህ ሂደትም በአሁኑ ወቅት በጥሩ ሂደት ላይ የሚገኝ ሲሆን በተያዘለት የጊዜ ገደብ ውስጥም ግቡን እንዲመታ ይጠበቃል። ከዚህ በተጨማሪ ድርጅታችን ሴት ሰራተኞችን ብቻ ታሳቢ ያደረጉ ጥቅሞችንና አሰራሮችንም ተግባራዊ ያደርጋል። So over the many years we have empowered around 13,000 women. Most of those have been with regards to different initiatives that we're running in the greater community. One great example that we can give you is a very recent one where in Torto Park, which the Prime Minister opened a couple of months ago, when we were looking at what opportunities were, every time we saw these poor women carrying this heavy burden of wood up and down the hill. And as an organization, we saw that and we took it very seriously. We said, let's see what we can do to empower those women, to take them off, that very hard labor of carrying the wood up. So we took 263 of those women. We set up a business for them under Petco, a PET recycling company of Ethiopia. We've given them, vehicles to be able to transport products around in Torto Park. We've also given them responsibility to collect the PET recycled material. We set up a collection center, including a baling machine. And these women are now, 263 women are now meaningfully employed in the park and supporting Petco. And thank goodness we've got them off the street with regard to, carrying that very heavy burden. That's just one example. Across the country, we can give you so many more examples. Inside the organization, we've also recognized more than 51% of our population in Ethiopia is women. We take our responsibility very serious to make sure that our workforce represents that. So there's a number of initiatives that we've undertaken over the years and more in the future years with regard to making sure we attract the right caliber of women. We bring women into the organization, and we're hoping that over a period of time, at least 50% of our workforce will be ladies. We've also, to make it easier for women and because of their needs, for example, a new factory in Sabeta that we're about to launch, it will be operational from September. We've created a creche area. So when the women come to work, whether it be in the factory or in the office, they can bring their kids and they'll drop their kids off at the creche on the site, and they can see, their kids during lunchtime, which I think is a very good step forward with regards to making sure that we can attract women into the organization. Yeah, so I mean, in the organization, we've got very big plans with regards to finding and training and retaining the woman. And Brooke, the HR director, will talk to you a bit about that a bit later. But, our job is to go and find this really good qualified woman out there. We need to have a drive, and our leadership is committed to making sure that 50% of our leadership and 50% of our recruitment activities are all going to be towards women over the next years until we get to that equal gender balance. ድርጅታችን ኮካኮላ ቤቨሬጅስ አፍሪካ እንደ 2025 የሴቶችን ተሳትፎ በአመራር ላይ 50% ማድረስ ይፈልጋል። አሁን ያለንበት 18 ከመቶ ላይ ነው። ስለዚህ ከአራት ዓመት በኋላ 50% ላይ ለመድረስ የሚያስችሉንን የተለያዩ ቅድመ ሁኔታዎች አድርገናል። ከነዚህ መካከል አንደኛው መዋቅራዊ የሆነ የፖሊሲ የመዘርጋት ስራ ነው የተሰራው። ይሄ ደግሞ በአጠቃላይ የሚያደርገው ድርጅታችን ውስጥ ለሚሰሩ ሴቶች ምቹ የሆነ የስራ አካባቢን ከመፍጠር አንጻር አቅማቸውንና ችሎታቸውን እንዲያሳድጉ ከመርዳት አንጻር የሚያስችሉ ናቸው። ሌላኛው ደግሞ ወደፊት ወደ ድርጅታችን የሚገቡ ሰራተኞቻችን ቁጥር ከፍ እንዲል ከኢንትሪ ሌቭል ወይንም ደግሞ ከምሩቃን ሴት ተማሪዎች ጀምሮ እስከ ሌሎች ፕሮፌሽናል ሰራተኞች ሰፋ ያለ የሴቶች ተሳትፎ እንዲኖር የሚያስችሉንን ስትራቴጂዎች ነድፈን እየተንቀሳቀስን ያለ ነው ማለት ነው።
እንግዲህ ቀደም ሲል ለተቀስኩት አሁን 18 ከመቶ ላይ ነው የምንገኘው። የሴቶች ተሳትፎ አማራር ላይ ስንመለከት 50% ለመدرس በእያንዳንዱ አመት ላይ ምን ያህል ተጨማሪ የሴቶች አማራሮች ያስፈልጉናል የሚል ግልጽ የሆነ አቅጣጫ አስቀምጠናል። ይሄንን ለማሳካት ደግሞ ከኢንትሪ ሌቭል ወይንም ደግሞ ከተመረቁበት ጊዜ ጀምሮ ያለውን ፕሮግራም ከመቅረጽ ይጀምራል። በዚህ መሰረት ምሩቃን ተማሪዎችን ወይ ተመረቁ ሰዎችን በድርጅታችን በመናስከባበት ጊዜ እያንዳንዱ ቁጥር ላይ 50 ከመቶ ሴቶች እንዲይዙ የማድረክ ስራ ነው አንደኛው። ለዛ ደግሞ አስፈላጊ የሆኑ ግንኙነቶችን ከዩኒቨርሲቲዎች ጋራ ከኢንተርንሺፕ ጊዜ ጀምሮ ሰራተኞችን ለመቅጠርና ከዛ ጊዜ ጀምሮ የተለያዩ የስልጣና ፕሮግራሞችን ለመስጠት ነው ቅድ ያዝነው። ሌላኛው ደግሞ ኦሬዲ ድርጅቱ ውስጥ ያሉ ነገር ግን ጥሩ የሥራ አፈጻጸምና አቅም ያላቸውን ሴት ሰራተኞች ለይተን እነዚህን ሰራተኞች የተለያዩ ስልጣናዎችን የኮቺንግና የሜንተርሺፕ ፕሮግራሞችን በመቅረጽ እየሰጠናቸው ነው ያለነው። በአሁኑ ሰዓት ወደ 27 የሚሆኑ ፕሮፌሽናል ሴት ሰራተኞቻችን በዛ ፕሮግራም ላይ ታቅፏል። ሌላኛው ደግሞ በዚህ ሰዓት የተለያዩ ያመራር ቦታዎችን ያዙ ሴት ሰራተኞችን ለይተን ለነዚህም ደግሞ ቀደም ሲል እንደተጠቀስኩት የኮቺንግ የሜንተርሺፕ የተለያዩ የኔትወርኪንግ ፕሮግራሞችን በመፍጠር እነሱ ደግሞ አሁን ካሉበት የአመራር ኃላፊነት ከፍ ያሉ አመራር ኃላፊነቶችን እንዲይዙ ለማስቻል በቅርበት ድጋፍ እያደረግንበት ያለበት ሁኔታ ነው ያለው። ከፖሊሲ ፍሬምወርኩ ጋር በተገናኘ እንግዲህ የኛ ድርጅት የማኑፋክቸሪንግ ኢንቫይሮንመንት ነው። ከዚህ ጋር በተገናኘ በርካታ ተግዳሮቶች አሉ። ሴቶች ሙሉ አቅማቸውን አውጥተው ሊጠቀሙበት የሚችሉባቸውን ሁኔታዎች የማይፈጥሩ። ስለዚህ ይሄንን ከመቅረፍ አንጻር ያስቀመጥናቸው የተለያዩ አቅጣጫዎች አሉ። ከስራ ሰዓት ጋር ከሺፍት ጋር በተገናኘ ከወሊድና እርግዝና ጋር ከተገናኙ ጉዳዮች ጋር በተገናኘ ከፍሌክሲ ወርክ ኢንቫይሮንመንት ወይንም ደግሞ ተለዋዋጭ ከሆነ የስራ ሁኔታ ጋር በተገናኘ ያስቀመጥናቸውና የጸደቁ የፖሊሲ ፍሬምወርኮች አሉ። እነዚህን በየጊዜው በከፍተኛ አመራርም በቅርብ ክትትል ያደረግንበት የደረስንበትንም እየገመገምን አስፈላጊ የሆኑ እርምጃዎችን እየወሰድን በ2025 50 ከመቶ ላይ ለመድረስ የሚያስችለንን መደላድል ሰርተናል ማለት ነው። እነዚህ ድርጅቱ ያስቀመጣቸውን የተለያዩ መርሃ ግብሮች በመጠቀም አሁንም እኛ ጋር ያሉ ወደፊትም የኛን ድርጅት የሚቀላቀሉ ሴት ሰራተኞቻችን ሙሉ አቅማቸውን ተጠቅመው የተለያዩ የሚቀርቡላቸውን ስልጠናዎች የተለያዩ የሚቀርቡትን እድሎች በመጠቀም የራሳቸውን ስልጠናና የሰው ሀብት ልማት በመከታተል የቀረበውን እድል ሙሉ በሙሉ እንዲጠቀሙ በየትኛውም ጊዜ ደግሞ እንደ አመራሩም ሙሉ ቁርጠኝነት ያለው በመሆኑ አስፈላጊ የሆኑ ድጋፎችንም በየጊዜው እየሰጠ የሚቀጥል መሆኑን በድጋሚ ላረጋግጥላችሁ ፈልጋለሁ። አመሰግናለሁ። So Coca-Cola join ያረኩት እንደ ዩሮፒያን አቆጣጠር በ2019 ዲሴምበር ወር ላይ ነው። So join ሳረግ የነበረው process በኦንላይን application ነበር join ያረኩት። So online application job online ወጥቶ ነበር applied አደረኩኝ። በዛ process ነበር አልፌ join ያረኩት ካምፓኒውን ማለት ነው። So join ካረኩ በኋላ ያው join አርጌ የምሰራበት ዲፓርትመንት innovation and commercialization ተብሎ በማርኬቲንግ ዲፓርትመንት ላይ ነው ያለው። So join ካረኩን ጀምሮ in terms of ከprocess ከHR ጀምሮ it's very good እና supportive ነበረ ቲሙ እንዳለ። የቅርብ አለቀም ቢሆን in terms of training monitoring በsupervisionም ብዙ ነገሮችን more እንዳድግና ኢንዱስትሪውን አውቄ more progress ያረኩኝ አስተዋጽኦ እንዳደረግ in terms of knowledge ላይ በጣም supportive ነበረ እስከ managing directorው ድረስ። So የተለያዩ ትሬኒንጎችንም ከሌሎች ሀገሮች ኤክስፒሪየንሶችንም ሼር ማድረግና ከቲሙ ጋር ሞር ኢንጌጅ አድርጌ እንድሰራ አስተዋጽኦ አድርገውልኛልና ኦቨርኦል በጣም ጥሩ ነበር የነበረኝ ሁኔታ። CCBA ኢትዮጵያ ኢትስ አ ቢግ ካምፓኒ አጠቃላይ ኮካኮላ ብራንዱ ኢትስ ቢግ እና ኢንተርናሽናል ካምፓኒ እንደመሆኑ መጠን ሁላችንም እንደምናውቀው ኢንቫይሮንመንቱ ሰፖርት ይደረጋል። ፍሮም ዘ ኤችአር ጀምሮ ውመን ሊደርሺፕ በሚባል የተለያዩ ሲስተሞች ሴቶች ሞር በማኔጅመንት በዳይሬክተር ሌቭል ላይ እንዲታዩና እንዲወጡ ፑሽ ይደረጋል። ብዙ ኦፖርቹኒቲዎችም ክፍት ናቸው ማለት ነው። ሶ አስ ሎንግ አስ እኛ ውመኖች ጠንክረን እስከሰራን ድረስ ኦፖርቹኒቲውን እስከተጠቀምን ድረስ ኢን ተርምስ ኦፍ በትሬኒንግም ደረጃ ባለው በኮሙኒኬሽኖቹም በተለያዩ ደረጃዎች ዳይሬክተሮቻችን ለሁላችንም ቅርብ ናቸው። ኦፖርቹኒቲዎቹን በደንብ ይሰጣል። ውመኖቹንም አብቅቶ ጥሩ ደረጃ ለማድረስም የተለያዩ ተቀርጾ የሚሰሩ የተለያዩ አክቲቪቲዎች አሉና ኢን ጀነራል CCBA ኢትዮጵያ ለውመን ሊደርሺፕ ጥሩ አስተዋጽኦ የሚያደርግ ሴቶች እንዲያድጉ እንዲለወጡ የሚያደርግ ካምፓኒ ነው።
So, I was able to in terms of career and interest in more in the innovation brand like marketing I was able to improve my job. ጁኒየር ሌቭል ላይ ኦር ኢንትሪ ሌቭል ላይ ላሉ ልጆች በተለይ ለሴቶች ማስተላልፈው መልእክት ኢንተረስቱ እስካላቸው ድረስ ፓሽኑ እስካላቸው ድረስ ኮንፊደንሱ እስካላቸው ድረስ ሲሲቪ ኢትዮጵያ አጠቃላይ በሩ ክፍት ነው ለመለወጥ ለማደግና እነሱ ነገሮች ላይ ጠንክሮ መስራት እንዳለባቸው ኦፖርቹኒቲዎች የተለያየ ኦፖርቹኒቲዎች አሉ እነሱ በደንብ ከተጠቀሙ ድረስ ኮንፊደንሳቸውን ቢውልድ አድርገው የፈለጉት ደረጃ ላይ መድረስ እንደሚቻል ኦፖርቹኒቲዎቹ ምትስክፍት ናቸው የፈለጉት ደረጃ ላይ መድረስ እንደሚቻል ስለዚህ ጠንክራችሁ ስሩ ኮንፈረንሳችሁን በደንብ ቢውልድ አድርጉ ሚል መከራ አለኝ ማለት ነው ስከተር ላይን ዋን ላይ ነው ሲጀመር አንድ ላይን ዋን ነበር አንድ ማሽን ነበር የነበረው ማለት ነው ስገባ የተቀጠርኩት በካጁዋልነት ተቀጥሬ ያለው መጀመሪያ ላይ በኋላ ላይ ግን ያው ከሶስት አመት በኋላ ቋሚ ሆንኩኝ ማለት ነው 95 ላይ ከዛ መብራት ቁጥጥር ነው የገባውት አንደርፊል ቆሻሻ ቁጥጥር መብራት ላይ ማለት ነው ከዛ 55 ሰራው እዛ ላይ ከአምስት አመት በኋላ ደግሞ 2001 ላይ ወደ ሲረፕ ኦፕሬተርነት አደግኩ ማለት ነው ረዳት ኦፕሬተር ነበር ከዛ ደግሞ ያው ድርጅቱ ክሊፍት ያሰለጥን ስለነበረ ልምድ ያላቸው ሰዎች ሙከራ የሚያደርጉ ተባለና እንዳጋጣሚ እኔ ከስራዬ ጋር ተያዘ ስለነበረ በዛኛው ድርጅቱ ትሬሊንግ እንድናደርግ ስልጠና ላከን ማለት ነው ከዛ በኋላ ላይሰንሴን ያስኩኝ በላይሰንሴ ከተወዳደርኩ በኋላ ላይን ፎር ላይ ፒቲ ተቀጠርኩ ማለት ነው በፎርክሊፍት ኦፕሬተርነት ማለት ነው መቼ 92006 ላይ እኔ በጣም ጥሩ በተለይ ጠንክሮ ለሚሰራ ሰው በጣም ድጋፍ ያደርጋሉ ያበረታታሉ ባለ ደረጃ ላይ ግን ተምረም ሆነ በትምህርት ደረጃ እድገት እየሰጡ ይሄዳሉ በየአመቱ ደግሞ ለውጥ አለ ይሄ ነው እኔ ምንም ሁሉን ሴፍቲ አሟልልኛል ሁሉ ነገር ሰራለሁ ማለት ነው ዋናው ራስን ማሳመን ነው ምንም የሚያቅሴት ስለሆንክ ብቻ ምንም የሚያቅት ነገር እንደሌለ ራስን ማሳመን ነው በሴትነት ግን ማንኛውንም ስራ መስራት እንደምትችል ምንም የሚከብድ ነገር የለው እንደ ማንኛውም ሰው እንደወንዶች መስራት ትችላለህ የምትሸከመው ነገር አይደለም ኦፕሬት ማድረግ ስለሆነ ምንም ይከብድ ነገር የለም እና ራስን ማሳመን ብቻ ነው ብዬ ነው ማስበው ነው እንደው ማንኛውም ሰዎች ሴት ስለሆነ ብቻ የሚያግደን ነገር የለም መስራት ይቻላል እና በርቱ ወደዚህ ኑ ማለት ፈልጋለሁ So we want to wish you a very happy Women's Day. እንኳን ለማርች 8 የሴቶች ቀን አደረሳችሁ መልካም የሴቶች ቀን እንዲሆንላችሁ እመኛለሁኝ አመሰግናለሁ መልካም የሴቶች ቀን